መቼም ኢትዮጵያ ውስጥ አንድ ጊዜ በቅንጅትና ኢህአዲግ 97 ምርጫ ጊዜ በጣም የሚገርም ነገር ብዙ ጋዜጣ ነበር ስለ ፖለቲካ የሚያወራ ብዙ ርዕስ ያለው ጋዜጣ ነበር አርስቱ ራሱ ብዛቱ እና ሚወጣው ቅንጅት ከተባለ ሰው ሁሉ በሽሚያ ነው እንደውም ለጎረቤቱ ሁሉ ነው ሰው የሚገዛውና አንድ 67 ጋዜጣ ይዞ ነው ወደ ሰፈር የሚሄደውና እዛ ለሰው ነው አይደርስም እሱም በጣም ብዙ ሽቀላ ነበር እዛን ጊዜ እና ብዙ የሜዲካል ጋዜጦችም ነበሩ የሚገርመው የሜዲካል ጋዜጦች ማንም ሚያቸው ጠፋ ይሄ ስለ ህክምና ስለ ምናምን ሚያቸው ሁሉ ጠፋ ስለዚህ የሚያደርገው ሲያጣ አንድ የሜዲካል ጋዜጣ ምን አለ ቅንጅት አይደለም ይፈልገው ላው ላይ በትልቁ ርዕስ የቅንጅቱ መሪ ኃይሉ ሻውል ለህክምና ወደ እስራኤል ሄዷል ሰው ቅንጅት ሲል ብቻ እንዳለውም ተሻምቶ ገዙት ውስጡ ሲገቡ ሲያነቡ ወደ እስራኤል ሄዷል ለህክምና ለቀዶ ጥገና ነው ሄዱት እሳቸው እና በጣም አስቸጋሪ ነው እና መቼም አንዳንድ ጊዜ መቼም ዘንድሮ ኢትዮጵያ መንግስት ጋዜጠኛውን አስሯል ግማሹ ተሰዷል ጋዜጠኛ የለም ኢትዮጵያ ውስጥ አሁን ጋዜጠኛ ያለ አይመስለኝም አሁን ወደ ጋዜጣ አዟሪ እየተሸጋገረ ነው ጋዜጣ አዟሪ ነው የቀረው እነሱንም ማሰሩ አይቀርም ሌላው ቀርቶ እንኳን እኚህ መምህር ግርማ የሚሏቸው እኔ ለምን ሰይጣን አወጡ ብሎ ለነገሩ እኛንም ማውጣታቸው አይቀርም እኚህ ሰውዬ ብሎ ነው ያሰራቸውና ራሳቸው ሰይጣን ስለሆኑ የሰይጣን ስራ ስለሚሰሩ መንግስትም እኚህ ሰውዬ ውለው አድረው እኛንም ሳያስወጡን አይቀርም ከዚህ ስለዚህ ይታሰራል የሰው ሀገር ሰይጣን እዚህ ባለፈው ሳምንት የሰይጣን ቀን ተብሎ ሀሊዮን ተብሎ እርስ በራሱ ተስማምቶ ከሰይጣን ጋር ሰው በዓል ተቃቅፎ ያከብራል የኛ ሀገር ሰይጣን ይሁን በጣም ይገርም ነው በጣም ይገርም ነው ሰይጣን ልዩነቱ የዛና የዚህ ሀገር በጣም ለዘብተኛ ሰይጣንና ገና ያልገራ ሰይጣን ነው እኛ ሀገር ያለው በጣም መቼም አንዳንድ ጊዜ ሞት ያስፈራል ይባላል ያው አይቀርም መቼም አንዱ ደግሞ መቼም ኢትዮጵያ ውስጥ ፌደራል አንዳንድ ጊዜ ሲማታ ከሞት ተነስተ ነው የምትነሳው አንዳንድ ጊዜ ሲያም ይሄ በተለይ ድላቸው ይጎማን ይባላል ዘጥ ሲያረግ ይሄ ወገብ ወይ ጎንበስ ሳይባል ወይ ቀና ይባል አንዱ እንደዚህ ወገቡን መጥቶት እስቲ ይልኝ አሰሩኝ እንደ ብሎ ያሰሩት ሁሉ ነው መሰለው በቃ ወይ ጎንበስ ሳይል ወይ ቀና ይባል ታርጎ ሲል እስቲ ይልኝ አሰሩኝ እንደ ያለው በጣም በጣም ይገርም አንዱ እንደዚህ በሰደብ ግሩ ሲያረጉት ጋሼ ፌደራል እየሞትባለው ጋሼ ፌደራል እየሞትባለው ሞት ወይ አታ ጥብላቃ ምን አባት ከነ ሞትሞተው ግሩ ሲያረጉ አላልኩህም ብሎ በዛው ለት ያለ አለ እኔማ ካለና በጣም ነው ፌደራል አንዳንድ ጊዜ በጣም በጣም የሚገርም ነው እነቴን ነው ፌደራል ማለት በ97 ረብሻ ጊዜ የዛን ጊዜ ቅንጅትና ምርጫ ጊዜ መቼም ቅንጅት እንደዚህ ያለ ሰው ውሾ ውሾን ያነሳ ውሾን ያሳየ ውሾ ነው እንደሚባለው እንደዚህ ማለት በቃ እንደዚህ ሲጋራ ሁሉ እንደዚህ ማጨሳከቶ ሲጋራ አጫሾቹ እንደዚህ አጨሱም ነበርና እንደዚህ ብለው ነበር የሚያጨሱት በቃ ቅንጅት እንዳይባሉ ምንም በቃ ሰው መጋበዝ ራሱ ሁለት ጠጣ አይባልም አንድ ጠጣና አንድ ድገም ይባላል ሁለት ተጠ የለም እንደዛ አይደለም ነገር ያለዛ ይጠየቃና እኔ የሚገርመኝ ይሄ ደግሞ ኢትዮጵያ ውስጥ ወጣቶች የፕሪሚየር ሊግ ይሄ እንግሊዝ ፕሪሚየር ሊግ አርሰናል ማንቸስተር እያሉ ድጋፍ በጣም ነው የሚዛ በቃ በጣም ደጋፊዎች አሉና ኢትዮጵያ ውስጥ ግማሹ እንደውም ድብድብ ይጣላል እስከ መሞት ድረስ ይደርሳሉ ኢትዮጵያ ውስጥ እነዛ ተቃቀፈው ይለያያሉ እኛ ግን መሞት መሞቱን ለኛ ነው መሰለኝ የሰጡት ብዙ ወጣቶች ይሞታሉና አንድ ጊዜ ማንቸስተር ቸርች አርሰናልና ማንቸስተር ነው ምናምን ተባብሎ ወጣቶች ድብድብ በቃ ጸብ ይለች እዛ ፌደራል መጣ ተጠበላን ዝም ብሎ ቁጭ ብለ ምን አባታችንም ያባላችሁ በሰላም ሀገር ምንድነው ምሽግራችሁ ምንድነው እስቲ የሚያባላችሁ እስቲ ተናገር ሲባል አንዱ አይ እነሱ ያርሰናል ደጋፊ ነን ምናም ባይ ምን አልካተ አይ ያርሰናል ደጋፊ ነኝ ጦጣ ወላ አንድ ጊዜ እስቲ ና ሬዲዮ አውጣ እዛ ሞታለቃ
አርሰናል በእንግሊዘኛ ቅንጅት ነን እንዴ? አፈሪ ብላኝ ደጋፊ ስላለ ብቻ ነው እኮ በቃ እና በጣም አስቸጋሪ ነው ታ እኔ ግን እንደዚህ አሁን ሁላችሁም እንደዚህ ተሰብስቦ ሰው ተሰብስቦ እንደዚህ አንድ ላይ ሆ ሆ ብሎ ሲጮ ኢትዮጵያ እየመሰለኝ ድንግጥ ላለሁ እግዚአብሔርን ለምን እንደዚህ አንድ ላይ ሰው ሆ ብሎ ቢጮ መብራት ሲመጣ ብቻ ነው እዛ ኢትዮጵያ አንድ መብራት ጠፍቶ ሲመጣ ሆ ብሎ ይጮዋል ግማሹ ጉራጌኛ ግማሹ እስከስታ መብራት መጣ አቤት እንደ መብራት ብርቅ የሆነበት ሀገር ወይኔ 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 በፊትማ በተራ ነበር በፊት አሁን በተርታ ሆኗል አሉ ምጣፋ በቃ ምንም ምንም በጣም ያሳዝናል እነቴን ነው አሁን ሰው ለመሞት ሁሉ ፈልጉ አንዱ መብራት ይዤ ኤሌክትሪክ ይዤ ሞታለሁ ብሎ ቆርጦ ሄዶ ሲይዝ የለም ምን አይነት ነው እንደ መሞትም መኖርም የማይቻልበት ሀገር ነው የታባታችን ሄደን እንሞት መሞትም ይናፍቅበት ሀገር እዚህ ኢትዮጵያ በጣም የሚገርመው ነገር በአለም ላይ መብራት ሳይኖር የመብራት የሚከፍል ኢትዮጵያ ብቻ ነው በቃ እዛ ውስጥ በቃ ጊነስ ቡክ ላይ መመዝገብ አለበት ብትጠቆሙት ደስ ይለኛል እውነቴን ነው አሁንማ እናቶች ኮንፊደንስ ይዟቸው ልብስ አጥበው ኤሌክትሪክ ሽቦ ላይ ነው የሚያስወጡት በቃ አራማማ ድንገት መብራት ከመጣ ወዲያ ቢመጣስ ምን ይፈይዳል ያው አድርቆልኝ ይሄዳል እንጂ ለምሳሌ በዛ ላይ ደግሞ ይሄ ባቡር አሁን ተመርቆ እኔ ባለም ጊነስ ቡክ ላይ እንደሚመዘገብ ይሄ ባቡር እርግጠኛ ነኝ አንድ ቀን መብራት ቆሞ ግፉ ተብሎ እነዚህ ነው ጊነስ ቡክ ላይ እንደምንመዘገብ እርግጠኛ ነኝ ደሞ ጥቅስ አለ አሉ መቼም ይሄ ሽብርተኝነት የትም የማይገባበት ቦታ አይደለም ሁለት ጊዜ እንቅልፍ ይዞት ከላይ እስከ ታች ድረስ ዝም ብሎ ተዘናግቶ አንድ ሰው ከተመላለሰ በሽብርተኝነት ይጠየቃል አሁን ጋዜጠኞች ጻፊዎች በሙሉ እዚህ ሀገር ስለተሰደዱ ግማሹ ስለተታሰሩ አሁን ጻፊዎች ሁሉ በባቡሩ ላይ በህዳሴው ላይ በመናምን ሆነዋል አሁን ሲጽፉ ዘፈን ሁሉ ሲጻፍ በባቡሩ ላይ ነው ይጀሽ ተፋለው በባቡሩ እናት አባትሽ ይሸበሩ አሃሃ ባቡሩ አሃሃ ባቡሩ ግጥሙ የዘፈን እኮ ነው ነጠላ ዜማ አሃሃ ባቡሩ አገር ምድሩ ይሸበሩ ደግሞ ደራሲዎች ሲደርሱ ሽንጥሽ እንደ አዲሱ ባቡር እንደዚህ የተምዘገዘገ አይኖችሽ ከባቡሩ ፍሬቻ የሚያስንቁ መቀመጫሽ የባቡሩን መቀመጫ ሰፋ ያለ እንደዚህ ይህ ምንም ሳቡ ሌላ ምንም ትርጉም የለውም ይህ ነው አፕሩፍ ተደርጎ የሚያልፈው በቃ እና ጋዜጣ ላይ የሚወጣው ምንም የሚወጣው ሌላ ነገር የለም ስለዚህ በጣም በጣም የሚገርም ነው አንዳንድ ጊዜ እኔ እውነቴን ነው እውነቴን ኢትዮጵያ ውስጥ አሁን በጣም አንዳንድ ጊዜ ኑሮ ራሱ ኑሮ በጣም ያሳዝናል ኑሮ አሁን ይጨምራል እንጂ ወደ ላይ ምንም ነገር የለም አንድ ምንም አይወርድም ምንም ነው ወረድ የለም ኢትዮጵያ ውስጥ ወጥቶ የሚወርደው ባንዲራ ብቻ ነው በቃ ኢትዮጵያ ባንዲራ ነው ጠዋት ይወርዳል ጠዋት ወጥቶ ማታ የሚወርደው እንጂ ምንም ዋጋው ወጥቶ አይወርድም ኑሮም ሰዎቹም አይወርዱም ምንም በቃ አይወርዱም ምንም እንደው ከሆነ ነበራቸው ፍንግል ይላሉ እንጂ ምንም የሚወርዱ ነገር አይደለም እነዚህ የሚወርዱ ነገር አይደሉም በጣም እኔ አንዳንዱ ኑሮ ከመወደዱ የተነሳ ከዚህ የምታቋቸው ሰዎች አላችሁ መቼም ከዚህ ፎር ጉድ ብሎ ሄዶ ትንሽ ቆይቶ ወይ ጉድ ብሎ የሚመለሱ ማታል ወለዚህ ነው ፎር ጉድ ብሎ ሄዶ ነው ወይ ጉድ ብሎ አንዱ ከዚህ የበረዶ ትምህርት ተማራሉ ይሄ በረዶ መንሸራተት ከዚህ በረዶ መንሸራተት ትምህርት ተምሮ ኢትዮጵያ ሄዶ አሉ ኢትዮጵያ ለተማረው ሰው አትመችም ማላሉ አሁን ከታንታ በረዶ ፍሪ ፍሪጅ ውስጥ ገምጦ እንደዚህ በረዶ በረዶ ሰው ሲፈነከት እንኳን እንደድሮ በረዶ በአንድ ጊዜ አይገኝም ለምን መብራት ስለሌለ መብራት በረዶ ደግሞ በመብራት ነው የሚሰራው ስለዚህ የለም እንደዚህ አይነት ነገር የለም ባለፈው ምርጫ ጊዜ ነው አሉ የሰማሁት ይሄ አሁን 100 በ100 ያመጡት ያዲ እንትኑ አስቀምጧል አሉ የምርጫ ጣቢያ ታዛቢ ዱዳ አስቀምጠው ዱዳ ማይሰማ ዱዳ አስቀምጠው እንዴት ነው ምርጫው ሲሉት አሉ አባባባ አብዱ አህመድ ወዲ ወለ አያሉ በሙሉ አፍሶ ወስደውታል አሉ
ምን ይደብቅ በቃ ያሳዝናል እኮ ያዲግ ማረገ ነገር አለ አሁንማ ኢኮኖሚውና ድርቁ እኩል ሆነ እዚህ 11% ኢኮኖሚው አደገ እዚህ 11 ሚሊዮን ህዝብ ተራበ እኩል ይመጣል እንደዚህ ባንድ ግዜ እንዴ በጣም ይገርም ነገር ነው በጣም የኢትዮጵያ ነገር እንዴ ኢትዮጵያ ችግርም መቼም የዓለም አይጦች መጥቶ ቢቀረጥፉት ራሱ የሚበጠስ አይመስለኝም እኔ እነዚህ ነው በጣም በጣም